ሰላም ጤና ይስጥልን ዳውድ እባላለሁ ከኢትዮ ፕሮግራሚንግ ፕሊስ ሰብስክራይብ ላይክ ሼር አርጉ እንላለን ኢትዮ ፕሮግራሚንግ የምትለውን ፌስቡክ ፔጃችን ላይክ አርጉልን chain exceptions ተላለች exceptionsን chain ማድረግ ይቻላል አንዱ ላይ የተፈጠረውን ወደ ሌላው ጋር አድርገን ነገር ግን የራሱንም ይጠብቃል ሌላውንም እንደዚያው ዲስፕሌይ ያደርጋል ማለት ነው exception ለምሳሌ አንድ method arithmetic exception create ተደርጎ ከሆነ እዛ ላይ ኮል ሲደረግ አርትሜቲክ ኤክሴፕሽኑን ያስተላልፍለታል ኮል የሚያደርገው ሜተድ ደግሞ አርትሜቲክ ኤክሴፕሽኑን ይጠብቅና በራሱ ደግሞ ሌላ ችግር ቢፈጠርበት ምን ያደርጋል ሌላ ችግር ቢፈጠርበት የመጀመሪያው ኦሪጅናሊ የመጣውንም ኪፕ ያደርጋል ከዛ በኋላ የሚመጣ በራሱ አማካኝነት የሚፈጠረው ለምሳሌ ኢንፑት ሚስማች ኤክሴፕሽን ቢሆን ይይዛል ማለት ነው ይሄን ሜተድ ደግሞ ሌላ ሜተድ ኮል ቢያደርገው ለምሳሌ ሌላ ኮል ሜተድ ኮል ሲያደርገው እነዚህ ኤክሴፕሽኖችን ይይዝና በድጋሚ ምን ያደርጋል ሌላ በራሱ ምክንያት አዲስ ኤክሴፕሽን ክሬት ቢደረግበት የዚህንም ሁለቱንም ይይዛል እንደገና በራሱ አማካኝነት የተፈጠረውን ኤክሴፕሽን ይይዛል ስለዚህ ቼኑን ይዞ ይሄድና ይሄ ለምን ይጠቅማል መሰላችሁ ፕሮብለሙ ኦሪጅናሊ ፕሮብለሙ ከየት ነው ክሬት የተደረገው የሚለውን ያሳየናል chained exception ይባላል ይሄ ተያይዞ ወደዋን ሁሉም የራሳቸው exception አላቸው ማለት ነው ስለዚህ sometimes a method respond to an exception by throwing a different exception type that's specific to the current application run ያደርግ ይችላል if catch ማለት ይቅርታ sometimes english ያረኩ ሳዳመጡ አንዳንዴ ትንሽ ደራሴም ይሰማኛል anyways ሞክራል ሜተዱ ለሚፈጠረው ኤክሴፕሽን ስትሮ ሲደረግ ለዛ ነገር ሃንድል አደረግ በተለያየ መልኩ ያደርጉ ይችላሉ ነው ሐሳቡ if catch block throws a new exception catch block የሆነ ኤክሴፕሽን ስትሮ ቢያደርግ ለምሳሌ አርትሜቲክ ቢኖር the original exceptions information in stack trace list ያረግናቸው ያያችሁት ነዚህ ኢንፎርሜሽን ሎስት ያደርጋል ለምን የመጣውን ተተናል አርትሜቲክ መጥቶ ያቺን አርትሜቲክ ድሮፕ አድርገን የራሳችንን ኢንፑት ሚስማች ኤክሴፕሽን ብቻ ነው ያያዝነው ማለት ነው የወሰድነውን የተላከልን ሰው የተደረገልን ተተናል ማለት ነው የሆነ ሰው ሲወረወረል ወርወር አድርገ የራሴን ይዘመድ አይነት ነገር ከዚህ በፊት የነበሩት የጃቫ ቨርዥኖች ኦሪጅናል የነበረውን ኤክሴፕሽን ለምሳሌ አርትሜቲክ ተልኮ ከነበረ ያንን ራፕ እንድናደርግ አንድ ላይ ያያይዘን እንድንሰጥ አይፈቅድልንም ነበር ነው አሁን ግን ይሄ ነገር ይቻላል ይሄም ይቻለው በምን አማካኝነት ነው ኤክሴፕሽንስ አማኖ chained exceptions የሚባል አለ chained exceptions ምንድነው የሚያደርገው enable an exception object to maintain the complete stack trace complete ከመጀመሪያ እስከ መጨረሻ information from the original exception ጀምሮ አሁን እስካለው ድረስ ሙሉን ይዝልን ይችላል chained exceptions የሚባለው ማለት ነው እስኪ በፕሮግራም ስናየው ሞር ግልጽ ይሆናል ማለት ነው እዚህ ጋር አንይድ እንዳያችሁት ሜተድ ነው ይሄው ሜን ሜተድ አለ ከዛ ገባን ሜተድ 1ን ኮል አደረግነው ከላይን ነምበር 1 ወደ ላይን ነምበር 18 ይመጣል ይሄ ነገር ስትሮ ያደርጋል exception ስትሮ ስለሚያደርግ try ውስጥ ከተት ነው እንደሌላ ጊዜ unwinding የለው ማለት ነው unwinding yellow unwinding stack ምን stack unwinding የሚል ሐሳብ የለውም እዚህ ላይ ማለት ነው ምክንያቱም try አድርጎ catch እያደረገ እየሰራ ነው ማለት ነው ነገር ግን እቺ method 2 call ያደርጋል method 2 call ያደርጋል ከmethod 2 የሆነ ሊመጣ ይችላል የሆነ ነገር ቢመጣም ግን ምን ያደርጋል እሱ ለራሱ new create አርጓል እዚህ ጋር this create የተደረጋል ከዚህም ይመጣል በዚህ አሁን እዚህ ጋር ሚልክልን አለ እና ያዋለን ሜተር 2 ምን ይልካል የሚለው እና ሜተር 2 ጋር ነው ሜተር 2 ጋር ስንሄድ ራሱ ሜተር 3 ኮል ያረጋል በከቻ አማካኝነት ግን ራሱ ክሬት ያረጋል ይሄው ኮንስትራክተር እቺን ሜሴጅ አለች ሌላ እዚህ ጋር ኤክሴፕሽን የሚላለ የተላከለትን የሚይዝ ማን ሚልክለትን ሜተር 3 የተላከለትን ማለት ነው ከታች እንጀምር ብዬ ነው ስለዚህ እንደገና ሜተር 3 ራሱ ስትሮ ያደርጋል ራሱ ክሬት ያረጋል ሜተር 3 ላይ ካች የለውም ትራይ የለውም ሲምፕሊ ስሮ ያደርጋል ስሮ የሚያደርገው ፈጥሮ ነው ሲምፕሊ አንድ ኮንስትራክተር እዚህ ጋር አይታችኋል ኦብጀክት ክሬት አደረገ ማለት ነው ቫልዩ ይሄ ነው which is string ነው ማለት ነው ስለዚህ exception method method 3 የሚል ይልካል ይሄ አሁን ዲስፕሌይ አይሆንም please do not confuse
ዲስፕሌይ አይሆንም ሲምፕሊ ይላካል ሜሴጅ ዶት ጌት ሜሴጅ ብትሉ ይሄን ዲስፕሌይ ያደርግላችኋል እዚህ ጋር ግን ምንም ነገር የለም ሲምፕሊ ይልካዋል ቺን ስሮ ያደርጋታል ስሮ የሚያደርጋት ለማን ነው ሜተድ 3 ኮል ለሚያደርግ አካል ሜተድ 3 ኮል የሚያደርግ አካል ይቺን ሜሴጅ ያገኛል ማለት ነው ባጭሩ ስለዚህ ሜተድ 3 ኮል ያደረገው አካል ይሄ ነው ስለዚህ ይሄ ኤክሴፕሽን አገኘ ኤክሴፕሽን አገኘ ምንድነች ኤክሴፕሽኑ ያው ኤክሴፕሽን ነው ክላሱ ነገር ግን እቺ ሜሴጅ አላት እቺ ኤክሴፕሽን ክላስ ውስጥ ስለዚህ ካች አደረጋት ኤክሴፕሽኑን ካች አደረገ እቺ ኤክሴፕሽን ማለት እቺ ሜሴጅ ማለት ነች ምክንያቱም ከሜተድ 3 የመጣ ነው ነገር ግን እሱ ራሱ ካች ውስጥ ምን አደረገ ሌላ ኤክሴፕሽን ክሬት አደረገ ሌላ ኤክሴፕሽን ክሬት አደረገ ማለት ስለዚህ ኤክሴፕሽን አለ ራሱ የራሱ ኤክሴፕሽን ከዛ ባሻገር ደግሞ ከሜተድ 3 የመጣ ኤክሴፕሽን አለ ሁለቱን እዚህ ጋር ይይዟቸዋል በተከታታይ ማለት ከዛ ይሄን ነገር ዲስፕሌይ ይሆናል ወይ እነዚህ ሁለቱ ኤክሴፕሽን ሜተድ 2 አለ ከዛ ኤክሴፕሽን ሜተድ 3 አለ ዲስፕሌይ ይሆናል አይሆንም ይሄ ስሮ ነው የሚደረገው ለማን ነው ስሮ የሚደረገው ሜተድ 2ን ኮል አደረገ አካል ይሄኛው ከሜተድ 3 የመጣ ነው እቺኛው ከሜተድ 3 የመጣች ነች እቺኛው የሜተድ 2 ራሱ ክሬት ያደረገው ነው አንድ ላይ ያሉ እነዚህ ሁለቱን አንድ ላይ ስሮ ያደርጋቸዋል ለማን ሜተድ 2ን ኮል ለሚያደርግ አካል ስለዚህ ሜተድ 2ን ማን ነው ኮል የሚያደርገው ስንል ይሄው እዚህ ጋር ኮል ተደርጓል ስለዚህ ትራይስት ይገባል ሜተድ 2 ትራይስ ይደረግ ሁለት ኤክሴፕሽኖች አሉ አይደል በአንድ ላይ እንደ አንድ ስትሪንግ ሆነዋል ስለዚህ እዚህ ውስጥ ገብተዋል ሁለቱም እንደ አንድ ናቸው የመጀመሪያው exception thrown in method 2 ይላል የሁለተኛው exception thrown in method 3 ይላል ማለት ነው ከዛ እነዚህን ሁለቱ ይቀበላል ይሄኛው ይቀበልና ከች ጋር ሲነጣ ከች ራሱ የራሱን ክሬት ያደርጋል የራሱን ክሬት ሲያደርግ exception thrown in method 1 የሚል ጽሑፍ አለው ስትሪንግ አለው ከዛ እዚህ ጋር ደግሞ exception እቺ exception ማለት ከየት የመጣች ነች ስንል ከሜተድ 2 የተላከች ነች ሜተድ 2 የላከው ምንድነው exception thrown method 2 እና exception thrown method 3 የሚል ነው እቺ ማለት ነው ከዛ እቺኛው exception thrown in method 1 አለ ከዛ አንድ ላይ exception thrown in method 1 exception thrown in method 2 exception thrown in method 3 ይሆናል ማለት ነው ጽሑፎቹ በተርታ ካስተዋላችሁ ሴቭ ያደረግን ነው የመጣ ነው ማለት ከዛ እቺ ለኮል በመደረጓ ምክንያት እቺኛው ስሮው ተደረጋለች ይሄ ስሮው የሚደረገው ምንድነው ሶስቱንም ስሮው ያደርጋል ለማን ነው ስሮው የሚያደርገው ሜተድ 1ን ኮል አደረገው አካል ማን ነው ሜተድ 1 ኮል ያደረገው ብለን ስንል እቺ ሜን ሜተድ ነች ስለዚህ እዚህ ላይ ኮል ተደረገ ኮል ሲደረግ በከዚህ exception ተልኳል exceptionው ምንድነው ሶስት ነገሮች ምንድናቸው method 1 method 2 method 3 ብሎ እነዚህ ጽሑፎችን exception thrown in method 1 exception thrown in method 2 exception thrown in method 3 የሚለው ስለዚህ እቺ exception አላት ከዛ exception ማለት የሶስቱ ድምር ነች ማለት ስለዚህ exception.print stack trace ሲል print ያደርጋል የሶስቱን ሶስቱን ዲስፕሌይ ያደርጋቸዋል የተፈጠሩትን ኤክሴፕሽኖች ሶስቱንም ዲስፕሌይ ያደርጋቸዋል ማን ነው ዲስፕሌይ የሚያደርጋቸው ይሄኛው ለምን ፕሪንት ስለሚል ማለት ነው ጌት ስታክ ትሬስ ቢሆን ጌት ነው እዚህ ጋር ግን ፕሪንት ነው ዲስፕሌይ ያደርጋቸዋል ስለዚህ የሶስቱንም በዚህ ወይ ዲስፕሌይ አደረግን ዲስፕሌይ ሲደረግን አንድች ኮዝድ ባይ እንተላለች እናያታለን እስኪ ራን አድርገን ነገር ራን አድርገናል እቺን ኮንሶሉን ከፍ እናርጋት ለማየት እንዲመችል የመጀመሪያ ዲስፕሌይ የሚሆነው እቺኛው ነች በቀድሚያ java.lang exception create ተደርጓል ያለ ነው እቺ ምንድነው ክላስ ኔም ሆነች ሁሌም ዲስፕሌይ ትሆናለች ፕሮብለሙን በዚህ ይሄው ገልጾልናል ኮለን አድርጎ ማለት ነው የት ነው ይሄ የተፈጠረው የሚለው ላይን ነምበር 26 ላይን ነምበር 9 ኢኒሻሊ ላይን ነምበር 9 ላይ ነው ክሬት የተደረገው ነው የሚለው ኢኒሻሊ ላይን ነምበር 9 ላይ ነው ክሬት የተደረገው እቺን ነገር ክሬት ያደረገው ላይን ነምበር 9 ላይ ነው ይላል ያለው ላይን ነምበር 9 የሚለውን እንየው ይሄው ሜተድ 1 ነው ሜተድ 1 ነው ከዛ ከፍ ስንል ላይን ነምበር 26 ነው ወደ ዋናው ፕሮብለም ስንሄድ ግን በዋናነት ክሬት ያደረገው ላይን ነምበር 26 ነው እቺን ሜሴጅ ያመጣው በዋናነት እቺ ነች የዚህ መኖር ግን እቺኛው ላይን ነምበር 9 መኖሯ በመጀመሪያ ደረጃ ኢኒሻሊ ከዛ የላይን ነምበር 26
throw point የሚባለው ዋናው ፓርት ነው ማለት ነው። ይሄ ግን የተከሰተበት ምክንያት አለው። እቺኛዋ ላይን ነምበር 20 ላይን ነምበር 26 ላይ የተከሰተችው ነገር ኮዝ የሆነችው በምን ምክንያት ነው የሚለውን እኔ caused by በጃቫ ኤክሴፕሽን ነው የትኛው ሜተድ 2 ላይ ክሬት የተደረገ ማለት ነው። እሺ ምክንያቱ የት ጋር ነው ያለው? አንደኛው ሜተድ 2 ራሱ ላይ ላይን ነበር 39 ላይ ነው ክሬት የተደረገው። ወይም በቅድሚያ ከዚህ ከ22 ብንነሳ ላይን ነበር 22 ጋር እንሂድ። ላይን ነበር 22 ሜተድ 2 ኮል በመደረጉ ምክንያት ነው። ሜተድ 2 ኮል ስለተደረገ ብቻ ነው አይደል ሜተድ 2 ውስጥ ሌላ ችግር ስለላለ ነው። ስለዚህ ሜተድ 2 ነው እስኪ ሜተድ 2 ስናየው እዚህ ጋር ላይን ነበር 39 አማካኝነት ነው። ይሄ ስትሮው ፖይንት ይባላል ወደ ዋናው ስንሄድ ማለት ነው። ከዛስ ኮዝድ ባይ ሄ ራሱ እቺኛዋ ራሷ ይክሬት የተደረገችው ኮዝ ምንድነው ብለን ስንል ምንድነው እንላለን ሜተድ 3 ነው ኤክሰፕሽን ኢን ሜተድ 3 ምትል ሜሴጅ አለች። በዚህ ምክንያት ነው ምክንያቱ ይሄ ነው ማለት የት ጋር ነው ያለው ስንል ሜተድ 3 ላይ ነው። ሜተድ 3 ላይ ነው አዎ ላይን ነምበር ስንት ነው 46 ሜተድ 3 የሚል ሜተድ ይቅርታ ሜተድ 3 የሚባል ሜተድ ላይን ነምበር 46 የምትልነች አለን። ይሄው ላይ ነምበር 46 በት ኢኒሻሊ ኮል የተደረገበት ቦታ ነው ዋናነት ችግር የተፈጠረው which is 35 ላይ ነው። ከዛ የ35 ሳይሆን ዋናው ችግር የሆነብን የ46 ይሆናል ምክንያቱም እዚህ ጋር ክሬት መደረጉ ማለት ነው። እዚህ ጋር እንዳያችሁት ከመጀመሪያው ጀምሮ መጀመሪያ ዲሞክራሲ የተደረገው እዚህ ጋር ነው ግን እዚህ ጋር አስቀምጦልናል ላይን ነምበር 46 ብሎ እዚህ ጋር አስቀምጦልናል። የት ጋር ነው የሚለውን በደንብ እንድናይ እንድናደርግ ይፈቅድልናል። ይሄ ቼንድ ኤክሰፕሽን ይባላል ማለት ነው። በድጋሚ ይሄ ኢትዮ ፕሮግራሚንግ ነው። ፕሊስ ሰብስክራይብ ላይክ ሼር አድርጉ ለፕሮግራሙ ቀጣይነት። አይ ቲንክ አሁን እዚህ ላይ ኤክሰፕሽን ያበቃል። ሌላ ቶፒክ ላይ እንቀጥለው ላይ እንገናኛለን። አብራችሁን ሁኑ። ባይ ባይ።